voice of America, be <laughs> away Africa. Yeah. የዛሬው ግንቦት 25 እንደ አውሮፓ አቆጣጠር የአፍሪካ ቀን ተብሎ በመላው ዓለም በተለይም አፍሪካ ውስጥ ሲታሰብ ግማሽ ምዕት ዓመት ሆኖታል በዚህ ቀን የአህጉሪቱ ማንነትና አንድነት አብሮ ይታሰባል እያንዳንዱ ዜጋም ቀኑ ምን ትርጉም እንደሚሰጠው ለማሰብ እድል ያገኛል ከሃዋርድ ዩኒቨርሲቲ ሞሐመድ ሳሊዮ ካማራ ለእኔ የአፍሪቃን ቀን ማክበር ማለት አፍሪቃ ወደህም ሆነ ሳትወድ በባሪያ ንግድም ሆነ በጦርነት ወይም በቅኝ ተገዥነት ለተቀረው ዓለም ያበረከተችውን አስተዋጽኦ የማስብበት ብቻ ሳይሆን በንግድና በባህል እንዲሁም በሥልጣኔ ልውውጦች ረገድ የተገኙትን ጭምር ነው ሞሐመድ ሳሊው ከማራ በሃዋርድ ዩኒቨርስቲ የአፍሪቃ ጥናቶች ክፍል ሊቀመንበር ናቸው አፍሪቃ እጅግ ብዙ አዋቂዎችና ተሰጦ ያላቸው ወጣት ልጆች አሏት ስለ ተቀረው ዓለም ጥሩ ግንዛቤ ያላቸው ምሁራንም አሏት ብዙዎቹ ግን ሥራም ሆነ በቂ የገቢ ምንጭ የላቸውም በአንድ በኩል ችሎታዋለ በሌላ በኩል ደግሞ ፈተና ድብልቅ ስሜት ማለትም ይሁ ይመስለኛል ሬመንድ ማሮ የምሥራቅ አፍሪቃ ማኅበረሰብ የወጣቶች አምባሳደር ነው ምሥራቅ አፍሪቃ ውስጥ በሚገኙ የተለያዩ ድርጅቶች ውስጥ ሰርቷል ከሎንዶን በስካይፕ ይህን ብሏል በትምህርቱ ዘርፍና በንግዱ ባለቤቶች መካከል ክፍተት አለ ወጣት ተመራቂዎች ከሥራው ጋር መገናኘታቸውን ወይም ብቁ መሆናቸውን በቅርበት የሚከታተሉበት ሁኔታ የለም ማሮ በአሁኑ ወቅት በአፍሪካ ሰላምና ግጭቶች ጥናት ዙሪያ ለማስተርስ ዲግሪው እየሠራ ነው የዘንድረውን የአፍሪካ ቀን ዓላማና የተባበሩት መንግስታት ድርጅትን አፍሪካ አጀንዳ 2063 ይደግፋል የአፍሪቃን አህጉር ስለ ማሻሻል የተባበሩት መንግስታት ድርጅት ያወጣው አጀንዳ ነው ፖሊሲዎችን በመለወጥ ነው ልናሻሽላት የምንችለው የማይጠቅሙን ፖሊሲዎች ጊዜ ያለፈባቸው ከሆኑ እናስወግዳቸዋለን ችግሮቻችንን የምናስወግድባቸው ዘዴዎች አህጉራዊ ሆነዋል ማለትም እንደ ኢኮዋስ አይነት ክልላዊ ውህደት ፈጥረዋል እንደገና የሃዋርድ ዩኒቨርሲቲው ፕሮፌሰር ሙሐመድ ከማራ ለምንድ ነው የሴኔጋሉ ሥራ ፈላጊ ጊኒ ወይም በተቃራኒው የጊኒው ወደ ሴኔጋል ሄዶ የማይቀጠረው ለምን ያን አይነት ውደት አይኖርም ወይም ደግሞ ፓስፖርታችን ህጋዊ እስከሆነ ድረስ ለምንድን ነው በ አምስቱም አገሮች መዘዋወር የማንችለው ከማራ እንደ ቦትስዋና ታንዛኒያ ሞሪሽስ ሴኔጋል ና ፕሪንቺፔ እንዲሁም ኬፕ ቨርዴን በምሳሌነት ያነሳሉ